ስድስት ማዕዘን የስድስት ማዕዘን ቤተሰቦችና አድማጮች ሰላም ለናንተ ይሁን። በፊደላት ድምጻችን እንግዲህ ከዛሬ 200 ዓመት በፊት ጥር 6 1811 ዓመተ ምህረት ጎንደር ቋራ የተወለዱትን ዳግማዊ አጼ ቴዎድሮስን ይዘናል ማለት ነው። ቀናቸው ስለሆነ አዎ እንግዲህ ከተወለዱ 203 ዓመት ሆኗቸዋል ማለት ነው። 1811 ዓመተ ምህረት ነው የተወለዱት። አዎ በነገራችን ላይ እድሜያቸውም ከፍ ሳይል ነው ያለፉት። ያው ወጣት እንደሆኑ ምናልባትም አብዛኛው እድሜያቸውን አሁን ብንለው በፖለቲካ በያኒው ግን ስለ ሀገር ብለው ያለፉ ናቸው። እንግዲህ እሳቸውን እናስታውሳለን ማለት ነው። አርባዎቻችን ስድስት ማዕዘን የቋራው ደጃች ኃይሉ ልጅ አልባ ነበሩ። ከጎጃምና ከጎንደር ባላባቶች የሚወለዱ ወይዘሮ አትጠገብ የሚባሉ አንዲት ሴት ነበሩ። በዚያን ዘመን ኮሶም ሆነ ሌላ መድኃኒት የሚያቀምሱ የቤት እመቤቶችና የታወቁ ሴት ወይዛዝርት ናቸው። እጃቸው ፍቱን ነው፣ ያሽራሉ ይባላል። በዚያን ዘመን መድኃኒት ማወቅና ማቅመስ ከሴት ባልትና እኩል የሚከበርና የሚያስመሰግን ሙያ ነው። መድኃኒቱን ቀምሶ የሻረው ሰው መድኃኒቱን ላቀምሱት ወይዘሮ እንደ ውለታ ምልክት ወይም በመታሰቢያ መልክ ስጦታ ይሰጣል እንጂ በዘመናችን እንደምናደርገው በገበያ መለዋወጥ የታወቀ አልነበረም። የአጼ ቴዎድሮስ እናትም እንዲህ አይነት ዕውቀትና ሙያ ነበራቸው። ጠላት ግን ሲሳደብ እውነት ለመናገር ሳይሆን ለማንቋሸሽ ነውና ጠላቶቻቸው አጼውን የኮሶ ሻጭ ልጅ አሏቸው። ደጃች ኃይሉ በደንቢያ ሲያልፉ ወይዘሮ አትጠገብ መድኃኒት ሊያቀምሷቸው መጡ። ሁለቱም ተዋወቁ። ልጁ እንደ ተረገዘ ደጃች ኃይሉ ሞቱ። እናት ልጃቸውን ካሳሉት። የአባቱ ወገኖች ወራሽ አመጣችብን ብለው ልጁን እንዳይጎዱት ስለፈሩ እናቲቱ ልጃቸውን ይዘው ከአገር አገር ተንከራተቱ። እንዲማርም ገዳም አስገቡት። በኋላም ጎንደር ቁስቋም ዲያቆን ሆኖ ይቀድስ ነበርም ይባላል። በዚህን ጊዜ ካሳ ቴዎድሮስ ስለተባለው ስለ ባለ ትንቢቱ ንጉሥ መስማቱ አልቀረም። ካሳ ጎበዝ የጦር ሰውም ይሁን ቅን አገልጋይም ይሁን ታማኝ ባለሟልም ይሁን ከገዢዎቹ ሹመት ወይም ሽልማት አላገኘም። ሹመት ቢሰጡት የሚያስፈራ መስሏቸው ይሆን? ከዚህም ጋር ካሳ በዕድሜና በማስተዋል እየበሰለ ሲሄድ አንድ እውነት በየሄደበት ተደንቅሮ ያፈጥበት ነበረም። ይሄውም እውነት በሀገሪቱ ብጥብጥና ሕግ የለሽነት ነግሷል። አገሬው የመኳንንቱና የሽፍቶቹ መጫወቻ ሆኗል። ከሽፍቶቹ የማይሻሉት መኳንንት በሹመት የተተከሉበትን ባላገር እህሉንም ሚስቱንም እንዳሰኛቸው ይዘርፉታል። ካሳ ይህ ሁኔታ አንገሸገሸው። ሁሉንም ጥሎ ወደ ቋራ ገባ። ከእንግዲህ የጎንደርም ሆነ የሌላ ሥልጣን በቋራ ሊረጋገጥ አልቻለም። ከቋራም አልፎ ተርፎ በመላው ደንበያ ስሙ ተነሳ። ካሳ ካሳ ይባል ጀመረም። ይህን ጊዜ አጎቱ ደጃች ክንፉ ሞተው ስለነበረ ሕዝቡ የአጎቱን ቀሚስ አወረሰውና ደጃች ካሳ ይለው ጀመር። የጎንደር ቤተ መንግሥት ስጋት ገባው። ምክንያቱም ካሳ ትንቢት ይዞ ነው የተነሳው። መላ ኢትዮጵያን ጠቅልሎ 40 ዓመት ይገዛል የተባለው እሱ ነው እየተባለ ሲወራ ጀምሯልና። ንጉሡ ጻድቁ ዮሐንስ ውሏቸው ከመጽሐፍትና ከሊቃውንት ጋር ነው። ራስ አሊ ትንሹም ለስሙ እንደ ራሴ ይሁኑ እንጂ ጊዜያቸውን የሚያሳልፉት ጉግስና ሌሎች ጨዋታዎችን በማሳደድ ነው። እውነተኛው ሥልጣን በራስ አሊ እናት በእቴጌ መነን እጅ ነው። እቴጌ መነን ዋዛ የፖለቲካ ሰው አልነበረችም። ካሳ አደገኛ መሆኑ ገብቷታል። ምከሩ እንጂ ይህን ቆለኛ ምን ብናደርገው ይሻላል ትልም ጀመረም።
በጦር ወቅቶ ማጥፋት ነው ተባለም። በጦር መሪነቱ የታወቀውና የሚመካው ደጃች ወንዲራድ ይህንን የኮሶ ሻጭ ልጅ እኔ አሳየዋለሁ ሲል ፎከረም። እቴገመነንም ወንዲራድን እሱን ያሸነፍክ እንደሆነ ልጄን ተዋበችን እሰጣሃለሁ አሉት። ተዋበች የልጃቸው የራስ አሊ ልጅ ናት። እንደ ስሟ እጅግ የተዋበች ናት። ወንዲራድ እሷን እያየ ወኔውንና ድል የማድረግ ፍላጎቱ እንዲጨምር ሲባል ተዋበች አብራው እንድትዘምት ተደረገ። እንዳጋጣሚ እንዴት እንደሆነ አይታወቅም ደርቡሾች ከሱዳን ለወረራ መጡ። ካሳ ደርቡሾቹን ለመግጠም የተዘጋጀ መሰለም፣ ግን እያፈገፈገ ሄደ። ደርቡሾቹ እየተጠጉ መጡ። ካሳ አሁንም በሰላጥ እያፈገፈገ እነ ደጃች ወንዲራድ ሰራዊት አጠገብ ሲደርስ ወደ ጎን ሄደም። ከደርቡሾቹና ከነ ወንዲራድ ሰራዊቶች መሃል ሰራዊቱን አሾልኮ አወጣም። ደርቡሽና ወንዲራድ ገጠሙ። ብዙ ሰውም አለቀ። ወንዲራድ ሸሸም። ደርቡሽ ድሉን መቀጠል ተስኖት ወደ መጣበት ተመለሰም። ከደርቡሾቹ የተረፈውን ሊዘርፍ ካሳ ወደ ጦር ሜዳ መጣም። አንድ የቆሰለ ወታደር ተዋበችን ደርቡሾች እንደማረኳት ነገረው። ካሳ ከዚያ የገሰገሰም ደርቡሾቹን ስናር ላይ ደረሰባቸው። ድንገትም አደጋ ጣለባቸው። ተዋበች ታስራ ክብሯን ሊደፍሯት ሲታገሏት ደረሰም። ከአንዱ ደርቡሽ ጩቤ መዛ። መቼም የደርቡሾች ጩቤ ጫፉ መርዝ የተቀባ ነውና የገዛ አናቷን ስትወጋና ካሳ ሲደርስ እኩል አስጣላት። ቶሎ በጊዜ ደሙን ከአናቷ ላይ አስመጠጠላትና መርዙ ሳይጎዳት ቀረም። እዚህ ላይ የካሳና የተዋበች ፍቅር ተጀመረ። ሁለት መልክ አባታ ጠቃሳ ደጃጅ ወንዲራድን ድል ሲያደርግ ጊዜ እቴጌ መነን እርቅ ጠየቁ። በቋራ ግዛቱ ላይ ደንቢያን ጨመሩለት። እዚያ ሄዶ ተቀመጠም። እንግዲህ እቴጌ መነን ቀደም ሲል ደንቢያን ለጎጃም ገዢ ለደጃዝማች ጎሹ ሰጥተዋቸው ነበረም። አሁን ታዲያ ደጃች ጎሹ ለምን ግዛቴን ይወስድብኛል ብለው እቴጌን ጠየቁ። እቴጌይቱም መቼ ሰጠ ነው በጉልበት ነው እንጂ የወሰደው ሲሉ ይመልሱላቸዋል። ደጃች ጎሹም ይናደዱና ይህ ውርጋጥ አሳየዋለሁ ብለው ይዘምቱበታል። ካሳ ለደጃች ጎሹ እባኮን አንጣላ፣ እቴጌ ሊያጋጩን ፈልገው ነው እንጂ ድሮውንም ደንቢያ ወዲህ ነው ብሎ ላከባቸው። አሻፈረኝ ብለው ዘመቱበት። ካሳ ሊዋጋቸው ቢገደድም እንዳይሞቱ እንዳይቆስሉ ብዙ ጥንቃቄ ወስዶ ነበረም። በጦርነቱ ዋዜማ የደጃች ጎሹ አዝማሪ ያንዣብባል እንጂ መች ዋጋል ካሳ፣ ወርደህ ጥመድበት በሽምብራው ማሳ እያለ ሲዘፍን አደረም። በጦርነቱ ደጃች ጎሹ በጦር ተወግተው ሞቱ። ያልወደቁትና ያልሸሹት ወታደሮቻቸው አሁንም አብዛኛዎቹ ለካሳ ገቡለት። ካሳ ድንኳኑን ተክሎ ዳባውን ለብሶ ለደጃች ጎሹ ሞት 7 ቀን ሐዘን ተቀመጠ። እንዲህ አይነትም ሰው ነበር ካሳ። በጦርነቱ ዋዜማ የሰደበውን አዝማሪ በነጋታው አስጠርቶ ለምን ሰደብከኝ ቢለው አዝማሪውን አወይ የእግዜር ቁጣ፣ አወይ የአምላክ ቁጣ፣ አፍ ወዳጁን ያማል የሚሠራው ቢያጣ፣ ሽመል ይገባዋል የአዝማሪ ቀልባጣ ሲል መለሰም። ካሳም ትክክል ፈርድሃል ብሎ ተገቢውን እርምጃ ወሰደበት። ራሳሊና እቴጌ መነን በካሳ ላይ ዘመቱ። አዘዙ አጠገብ ተዋጉ። እቴጌይቱ ጭናቸውን በጦር ተወግተው ቆስለው ተማረኩ። ራስ አሊ ሸሽቶ የእጁ ገባም። ካሳ በድል አድራጊነት ጎንደር ሲገባ ሕዝቡ በጭብጨባ በእልልታ ተቀበለው። ስምህን ንገረን ስምህን ቢሉት ስሜን እነግራችኋለሁ አላቸው። የስሜኑን ደጃች ጩቤ ሳሸንፍ እነግራችኋለሁ ማለቱ ነበረም። ደጃች ጩቤና አባታ ጠካሳ ስሜን ደረስኪ አጠገብ ተጋጥሙ። ደጃች ጩቤ ድል ሆነው ተማረኩ። አጼ ቴዎድሮስ የኢትዮጵያን አንድነት ለማረጋገጥ ወደ ወሎ ለመዝመት ተገደዱ። ጊምቢ በተባለ ነፋሻ ስፍራ ከወይዘሮ ወርቂት ጦር ጋር ረጅም ጊዜ ወሰደ ውጊያ ተደረገ።
አልተሸናነፉም። የወይዘሮ ወርቂት አዝማች ሆነው ደጃች ወልደ ሚካኤል ለአጼ ቴዎድሮስ እንዲህ ሲላከባቸው፣ በኔና በእርሶ ኃጢአት ይህ ሁሉ ሰው ከመያልቅ እኔና እርሶ ፍልሚያ ንግጠም። ያሸነፈ ሁለቱንም ሰራዊት ይጠቅልል። አንድ ተራ ደጃዝማች እንዴት አባቱ ቢደፍረን ነው ከንጉሠ ነገሥቱ ጋር እንፋለም የሚለው ብሎ በመናደድ ገብርዬ መልእክተኛውን ሊሰይፈው ሲል አጼ ቴዎድሮስ ክንዱን እየያዙ፣ ተውኮ ገብርዬ ወንድን ወንድ ልግጠም ሲል እንዴት መልእክተኛውን ልግደል ትላለህ ይሉትና፣ እሺ ነገ ጠዋት ይዋጣልን ብለው መልስ ይልካሉ። በኋላ ሲናገሩ አጼ ቴዎድሮስ እንደዛች ሌሊት የረዘመብኝና የፈራሁበት ጊዜ አላውቅም ብለዋል ይባላል። አይነጋ የለም ነጋ። ሁለቱ ሰራዊት ግንባር ለግንባር ተሰለፉ። ካሳና ወልደ ሚካኤል በየበኩላቸው ጋሻና ጣምራ ጦር ይዘው ፈረስ ላይ ወጡ። በሩቁ ተፋጠጡ። እርሶ ይወርውሩ አለ ወልደ ሚካኤል። አዝዣለሁ አንቺ ወርውሪ አለ ካሳም። ወልደ ሚካኤል ወረወረም ከሸፈም። ካሳ ወረወረ ወጋው ከፈረሱ ላይ ከነበለው። ጋልቦ ደርሶ የጦሩን አወጋግ ቢመለከት ጦሩ ሰውየውን ከመውጋትም አልፎ በስቶት ግማሹ ያህል ከጀርባ ወጥቶ ይታያል። ምነኛ ብፈራ ነው እንዲህ የበሳሁት አለ ካሳ በመገረም። እንዲህ ደፍሮ ፈራው ለማለት ምን ያህል ጀግንነት ይጠይቃል የካሳን ያህል። ምንትዋብና ካሳም። በመይሳው ካሳ አስደናቂ ሕይወት ውስጥ ሦስት ሴቶች ጎልተው ይታያሉ። እነርሱም ብዙ መከራ አይተው ያሳደጉት ወላጅናቱ ወይዘሮ አትጠገብ፣ ፍቅረኛው ጓደኛውና የተክሊል ሚስቱ እቴጌ ተዋበች ለ13 ወይም ለ14 ዓመታት ያህል ፋታ ሳሰጥ ያሰደደችውና ያስቸገረችው ጠላቱ ምንትዋብ ናቸው። የዚች የምንትዋብ የካሳ ታሪክ ንጉሡን አጼ ቴዎድሮስን ሳይሆን ሰውየውን ካሳ ኃይሉን ምን አይነት ሰው እንደነበረ ያሳየናል። አጼ ቴዎድሮስ አዙረው ተመልሰው ሸፍቶ የነበረውን የጎጃም ጦር ወግተው ድል አድርገው ፊታውራሪ ዶሪንና ልጃቸው ቸኮልን በሞት ይቀጧቸዋል። እነዚህ የወይዘሮ ምንትዋብ አባትና ወንድም መሆናቸው ነው። ባሏ ደግሞ በውጊያው ተገድሏል እና ወይዘሮ ምንትዋብ ሦስት ሐዘን ተደራርቦ የቴዎድሮስ እጅ ቢመታት እንዲህ ስትል አንጎራጎረች። ጠጅም አያምረኝም ድሮ ጠጥቻለሁ፣ ሰንጋም አያምረኝም ቋንጣ ሰቅያለሁ፣ ቢሻኝ ከወንድሜ ከአባቴ እበላለሁ። ሽብረት በግራው ሽብረት በቀኙ፣ ሽፈረስ ከኋላው ሽፈረስ ከፊቱ። ይህን ሳታይ ሞተች ኮሶ ሻጭ እናቱ። አንድ እግር በርበሬ መንቀል ተስኗችሁ፣ አቃጥሎ ለብልቦ ፈጅቶ ይግደላችሁ። ይህንን ሲሰማ ያጎራል ላመሉ፣ ማናት ቢሏችሁ ምንትዋብ ናት በሉ። ንጉሠ ነገሥቱን አይሰድቡ ስድብ የሰደበቻቸው ወይዘሮ ምንትዋብ ተይዛ ከፊታቸው ቀረበች። እስቲ ድገሚው ተባለች። ሳትፈራ ሳታመነታ አንዲት ስድብ ሳትገድፍ ደገመችው። ካሳ ሳቀም። በእኔ ኪሳራ መንግሥተ ሰማያት ልትገቢ፣ ልቀቋት ትሂድ ነፃ ነች። በሕይወት እስካለች ድረስ ቀለብ ስፈሩላት፣ አባቷን ወንድሟን ባሏን ገድዬባት እንግዲህ ልታመሰግን ይኖሯል። ካሳ እንዲህ ሲል ተናገረም። ምንትዋብም ቀጠለች፣ አብራው ወደ ጎንደር ተከተለችው። እስከ ለተሞቱ አልተወችውም፣ በሄደበት ተከተለችው። በግጥምም በተራ ንግግርም እየሰደበችው፣ ባለበትም በሌለበትም እየሰደበችው። ግና ካሳስ ምኑ ዋዛ ነው? ታገሳት፣ ቻላት፣ ዝምም አላት። ዘመነ መንግሥቱ በሙሉ የውጊያ ነበርና እሷም በሴትነት ጥበቧ ከቅርብ ተከታዮቿ በእጇ ያስገባችውን አስገብታ በምስጢርና በድንገት ሊዘምት ሲያቀድም ቀድማው ትሰማና እያንዳንዱን በግጥም ይፋ እያወጣችበት እያሰናከለችው አንላቀቅም አለችው። እሱም ቀለቧን በወቅቱ እየሰፈረላት ቻላት። እሷ ስታሳድደው እሱም ሲችላት፣ መጨረሻው ሰዓት መቅደላ ደረሱ። ሽጉጡን
ጠጥቶ ሞተም ካሳ ምን ዋዛ ነው ግና ምን ትዋብስ ምን ዋዛ ነች ያን ጊዜ አባቷን ወንድሟንና ባሏን የገደለባትን ያህል አሁን እሷ ደግሞ በሟችነቱ ገጠመችለት ያውም አስክሬኑን አለቅ ብላ እየተመጠመችበት ደምንባ እያለቀሰችለት መቅደላፋፉ ላይ ጩኸት በረከተ የሴቱን አናውቅም ወንድ አንድ ሰው ሞተም አባቴን ወንድሜን ልጄን ቢገድልብኝ ነበር መናደዴ ባሌን ቢገድልብኝ ነበር መናደዴ ጨከኑ በራሶ ይቅራለ ሆዴ ማረክን እንዳይሉ ሰው የለበጃቸው ገደልን እንዳይሉ ሞተ ዋገኛቸው ምን ይሉ እንግሊዞች ሲገቡ አገራቸው ለወሬ አይመቹም ተንኮለኛ ናቸው ዛሬ ቀናቸው ነው የአጼ ቴዎድሮስን እንግዲህ ትርክት ከ ስባት ገብረ እግዚአብሔር ከጻፈው እነሆ ጀግና ላይ በፊደላት ድምጽ ሰዓታችን ወደናንተ ስናደርስ እንደዛ ይሻላል የስድስት ማዕዘን ቤተሰቦችና አድማጮች 8 ሰዓት የጀመረው የስድስት ማዕዘን ዝግጅት እነሆ ሊጠናቀቅ ጥቂት ደቂቃዎች ብቻ ቀርተውታል አብርሃም ጻየና ስራታ የለከናንተ ጋር አብረን ቆይታ አደረግን በቴክኒኩ አለኝ ቢተው አብረውን ነበር ከእኛ ጋራ የፊታችን ሰኞ 8 ሰዓት ላይ እንገናኛለን ስድስት ማዕዘን ደግሞ ምን ጊዜም ይላል አብረን ስንሆን ሁላችንም እናሸንፋለን ስድስት ማዕዘን